ሰላም database in Amharic lesson 16 ስለ group by query ባጭሩ እናያለን። cover የምናደርጋቸው ቶፒኮች group by having እና count syntax select ከዛ column nameዎቹን from ከየቴብሉን ስም ከዛ group by group የሚደረግበትን ኮለሞች ከዛ እዛ group የተደረጉ query ላይ condition ካለን having ብለን ከዛ conditionአችንን ሴት እናደርጋለን። ለምሳሌ ሁለት ቴብሎች አሉን student እና department በዲፓርትመንት ID relationship አላቸው። በእያንዳንዱ ዲፓርትመንት ስንት ተማሪ አለ የሚለውን ነገሮች ለመመለስ ያው በግሩፕ ባይ ሲንታክስ ተጠቅመን እናያለን ማለት ነው። ሶ ቀጥታ ወደ ዴሞ እንሄድ። SQL ሰርቨር ላይ ሄደን እንደተለመደው ዩኒቨርሲቲ ዳታቤዝ አለኝ። እዛ ላይ ሁለት ቴብሎች አሉ ስቱደንት እና ዲፓርትመንት። በዲፓርትመንት አይዲ ሪሌሽንሺፕ አላቸው። እዚህ ጋር ዲፓርትመንት አይዲ አለኝ። ዲፓርትመንት ስቱደንት ቴብል ላይ ደግሞ ዲፓርትመንት አይዲ አለኝ። ሶ መጻፍ የምፈልገው query በእያንዳንዱ ዲፓርትመንት ስንት ተማሪ አለ የሚለውን እንሰራለን ማለት ነው። select from student as and inner join department as d as that conditional as that department ID cleonal d that department ID ስለዚህ እስካሁን ግሩፕ ባይን አላስገባሁም ኢነር ጆይን ብቻ ነው ያደረኩት። ስለዚህ ግሩፕ ባይ ግሩፕ ማደርግበት ፊልድ ምንድነው? ለምሳሌ ዲፓርትመንት ኔሙን ማየት ፈልጋለሁ። ከዛ በእያንዳንዱ ዲፓርትመንት ስንት ተማሪ አለ የሚለውን ነው ማየት የምፈልገው። ስለዚህ ካውንት እያንዳንዱን ስቱደንት አይዲ ካውንት አደርጋለሁ። ሰው ይሄኛው ስቱደንት ካውንት ይሆናል። student count ኤሊያስ ነው ይሄ የተማሪዎቹ ብዛት ካውንት አደርጋለሁ ማለት ነው። ስለዚህ ግሩፕ ማደርገው ያው በዲፓርትመንት ኔሙ ከዛ ዲፓርትመንት አይዲንም መጨመር እችላለሁ። እዚህ ላይ ስቱደንት ቴብል ላይ ባለው ተጠቀም። ስለዚህ ይሄኛውን F5 ወይንም ኤግዚኪዩትን ኪ ፕሬስ ባደርግ እዚህ ጋር እንደምናየው ዲፓርትመንት ኔም አካውንቲንግ 2 በባዮሎጂ ላይ 2 ማትስ ላይ 3 ተማሪዎች አሉ እና ያለ ይቀጥላል። ለምሳሌ ከሁለት ተማሪ በላይ ያላቸውን ዲፓርትመንት ማውጣት ከፈለገን having የሚለውን where condition እንጠቀማለን ማለት ነው። ለምሳሌ s.id greater than 2 ምን እያልኩ ነው? በዲፓርትመንት ኔም እና ዲፓርትመንት አይዲ ግሩፕ አድርገው እና በዛ ስር ያሉትን ተማሪዎች ካውንት አድርግልኝ። ካውንት ከሁለት ተማሪ በላይ ካለው ያ ዲፓርትመንት ሪዛልቱ ላይ ይወጣል ማለት ነው። ለምሳሌ እዚህ አካውንቲንግ 3 ተማሪ አለው፣ ማትስ ደግሞ 3 ተማሪ አለ፣ የቀረው 2 ነው። ስለዚህ በዚህ ኮንዲሽን መሰረት 2 ተማሪ ያላቸው አይወጡም ማለት ነው። ከ3 እና ከ3 በላይ ያላቸው ተማሪዎች ዲፓርትመንቶች ሊስት ይደረጋሉ ማለት ነው። ባጭሩ ግሩፕ ባይ እንደዚህ ይመስላል እና በሌላ ሌሰን እስከምንገናኝ ሰላም።